ተነክ ወገኛ ብታውቂ ስትስቂ ጠፈርን እንደምታደምቂ መንፈስን ካዚህ ምስራት እንደምታላቅቂ ብታውቂ ስትስሚ አጥንት እንደምታለመልሚ ታማሚ ልብ እንደምታክሚ ብታውቂ ስታወሪ ዱዳ እንደምታናግሪ መነኩሴውን ከሱባኤ ፈላስፋውን ከጉባኤ እንደምትጠሪ ብታውቂ እንኳንስ በእኔ ልትስቂ ከራስሽ ጋር ፍቅር ይዞሽ አይሽ ነበር ስትማቅቂ። ፍካሬ እውነት ሰማዩ እንዲህ እንደ ዛሬ ርቆ ሳይወረወር ሁሉ እንዳሻው የሚቆርሰው ሁሉ እንዳሻው የሚጎርሰው ግዙፍ እንጀራ ነበር ብለሽ የነገርሽኝን እውነት ነው ተቀብያለሁ። ምክንያቱም ወድሻለሁ። አያቴ 300 ዓመታት ኖሩ። የ100 ዓመት ሰው ያሉ ብርቱ ጽኑ ነበር። ዝሆን በጥፊ ጣሉ። አንድ ጥይት ተኩሰው 3 ነብሮች ገደሉ ብለሽ የነገርሽኝን እውነት ነው ተቀብያለሁ። ምክንያቱም ወድሻለሁ። አባቴ ከሰዎች ሁሉ ይለያል። በዓይኖቹ ብቻ ሳይሆን በማጅራቱም ያያል ብለሽ የነገርሽኝን እውነት ነው ተቀብያለሁ። ምክንያቱም ወድሻለሁ። ግና ጅል እንዳልመስልሽ አይደለሁም ተላላ። በእርግጥ በእጄ ብላሻለች ነፍሴ ሁሉን ተቀብላ። እውነት ማለት ከሚወዱት መስማማት እንጂ አይደለምና ሌላ። መለየት የለም መለየት ሞት አይደለም። ሞትም መለየትን አያክለው፣ መለየት ሞትን አይመስለው። ትርጓሜያቸው ለየቅል ነው። አንቺም እኔም ጅረት ሁነን ከራሳችን ምንጭ ፈልቀን በራሳችን ፈለግ ፈሰን ሕይወት በሚሉት መቅበዝበዝ አገር ምድሩን አዳርሰን ሂደን ወርደን ሞት በሚሉት ውቅያኖስ አንድ ስንሆን ተዋህደን ተገናኘንም በል እንጂ መጨርሰን ተለያየን። የለም መራቅ መለየት አይደለም። ሰው በሰዎች ግዞት ችግር መከራ ይዞት አገር ቀየውን ጥሎ ስልቻውን በጫንቃው አዝሎ ቅሉን ጨርቁን አንጠልጥሎ ብቻውን ሄደ ቢለው ሰፈርተኛው ተጃጅሎ እርሱ በልቡ ሕንፃ በማይዘመው በማይፈርሰው ከተጓዛ ኑሮ ሰው እውን ይሄ መለየት ነው? የለም መለየት ይህ አይደለም። ትርጓሜያቸውን እንቀይረው። ላንቺና ለኔ ሌላ ነው። ከፊቴ ቁጭ ብለሽ ከፊትሽ ቁጭ ብዬ ክንድሽን ካንገቴ ጥለሽ ክንዴን ካንገትሽ ጥዬ የምታወሪው ሳይገባኝ ራሴን ሳነቃንቅ የማወራሽ ሳይገባሽ ለይስሙላ ጥርስሽ ሲስቅ ቻው ሲለኝ ቀልብሽ ደህና ሁኚ ሲልሽ አይኔ መለየት ይህ ነው ለኔ። ረፍቴን አስሳለሁ ሕዋሳት ተኝተው ጡንቾች አንቀላፍተው አይኖቼ ተዘግተው ልቤ ብቻ ነቅቷል ግልቢያውን ላያቆም መባተሉን ላይተው እንደ ባተሌ ሴት መጅ እንደምትገፋ እንዳለባት ጻማ ጓያዋን ስትከካ የምታንጎራጉር በሚያጽናና ዜማ እሱም እንዲጽናና ጅማቱ እንዲዝናና ምጥን ስንኝ ፈጥሮ በዜማ አቀናጅቶ በወግ አቀናብሮ አስማምቶ ለጆሮ ራሱን ያደምጣል እንደዚህ እያለ ለራሱ አንጎራጉሮ። ልክ እንደ መናፈቅ ቀኖና እንደ ጣሰ እምነት እንደ ካደ ከቀኖች ሰልፍ ውስጥ ማን ገዝቶ ለየው ሰንበት ወዴት ሄደ ረፍት የት ገደመ ወዴት ተሰደደ።
ጥንቸሉ ሐሳቤ ንስሩ የቀን ሕልሜ ከኤሊው ቅልጥሜ ከጫጩቱ አቅሜ ያላቻ ተጋጥመው ሰርክ ሲፎካከሩ ያለ መዳረሻ ያለ ጽኑ ወደብ ሲያባዝኑኝ ኖሩ። አሳርፉኝ ብዬ የተጠጋዋቸው ሁነውኝ የረፍት ጠር ጫንቃ እንዳለኝ አይተው ጫንቃ ያለው መጣ ኑ ሸክም እንፍጠር ብለው በመናገር ዛፎች እንኳን አልቀው ከመስኩ ከሸጡ ጠፍቶ ሳለ የእንጨት ዘር መከዳይን ፈልጠው ምርኩዜንም ጠርበው አበጁልኝ ቀንበር። አትላስ የግሪኩ አትላስ መለኮቱ ምድርን ስላዘለ ሲዘከር ጉብዝናው ሲወደስ መጠሪያው ጽኑ እየተባለ የኔ ስስ ትከሻስ ምን ተብሎ ይጠራ? ተሸክሞ የሚኖር ምድርን ከአትላስ ጋራ። ወዮ ለኔ ገላ ላልተደላደለ ላልተገላገለ በቀን ለባተለ ጡንቻው የጓጎለ ጅማቱ የዛለ በህሊናው ጠፈር በእጁ ወዛል ባፈር ሲቆፍር የዋለ ሲመስ ጀንበር ስትሸሽ የእረፍትን መልክ ሊያይ ተጋድሞ ሲያስሳት ከቡልኮው በታች ከመደቡ በላይ እንቅልፍስ መች ታምኖ እኩይ ምትሃት ሆኖ ክረምትና መጸው በጋ መከር ብሎ ሌሊቱን ሸንሽኖ እርፍ እያስጨበጠ ሁዳድ እየሰጠ በላብ እያስዋኘው በሕልም አሳርሶ በሕልም አዘርቶ ያለ ፍሬ ሸኘው። ትቀሪያለሽ ብዬ ስትዘገይ ጊዜ ትቀሪያለሽ ብዬ ከቃል ከፈቃድሽ መጣው ብሎ መውጣት አትድረስ ካልሽበት ደረስ ብሎ መምጣት ምን ይጎዳል ብዬ የደፈረሰውን ልቤን ሳላጠራው ደረቴን በልክሽ አፍርሼ ሳልሰራው የተገለጠውን ሳላለባብሰው የተሰደደውን መልኬን ሳልመልሰው ትቀሪያለሽ ብዬ ሐቅን አክ ብሎ ከራስ መደራደር ወይ እውነት ተናግሮ ሲፋለሙሽ ማደር የትኛው ነው የሚበልጥ የሚለውን ሳልመርጥ ትቀሪያለሽ ብዬ ተዘናግቼ ሳል ከሺህ ጥላ ከብዶ ድንገት ጥላሽ ታየ። ለአንዲት የገጠር ሴት ስትፈጭ የኖረች ሴት መጁ በመጠኗ ወፍጮም በልኳ ጓያ ትፈጫለች። ጓያ ሽሮ ሲሆን ያበቃል ታሪኳ። አስበው አታውቅም ወደ ኦናው ምድር ለምን እንደመጣች። ከዕለታት አንድ ቀን ከእናቷ ሆድ ወጣች። ከዕለታት አንድ ቀን ጡት አጎጠጎጠች። ከዕለታት ሌላ ቀን ለባሏ ተሰጠች። ተዚያን ቀን ጀምሮ ድንግል ድንጋይ ወቅራ ትፈጫለች ሽሮ። አታውቅም ማን እንደሚባሉ ጠቅላይ ሚኒስትሩ። አታውቅም ሹማምንት በሷ ስም ምን እንደሚሰሩ። አነሳሁት እንጂ እኔም ለነገሩ በፖለቲካ ጥበብ ራስን ማራቀቅ ምን ይጠቅማትና ጓያዋን ለማድቀቅ። ከቶ ማንም የለ አበባ የሚሰጣት፣ ከቶ ማንም የለ ከተማ የሚያወጣት፣ ከቶ ማንም የለ በዳንኪራ መላ ወገቧን የሚያቅፋት። ልፋቷም ረፍቷም ወደዚህ መጅ መሳብ ወደዚያ መጅ መግፋት። እንደ አባይ ፏፏቴ 1000 ዓመት ቢንጣለል ቢጎርፍም ዱቄቱ እንደ ሲኦል ወለል ጫፍ የለውም ቋቱ። ከዘመናት ባንዱ መስታወት ፊት ቁማ በተወለወለው ፊቷን ለማየት ከጸጉሯ ላይ ያለው ዱቄት ይሁን ሽበት ሲያቅታት መለየት። ያኔ ይገባታል የተሰጣት ዕጣ ከማድቀቅ ቀጥሎ መድቀቅ እንደመጣ። የመጃገፋፏ አምሳለ ሲሲፈስ ከቋት ስስት እንጂ ሲሳይ አይታፈስ። ትቢያ የሚተነብይ ዱቄት በዙሪያዋ ከባርኔጣ አይሰፋም የኑሮ ጣሪያዋ። ስትፈጭ የኖረች ሴት ይህ ነው መጠሪያዋ። አንድ ክረምት አንዲት ሴት ጃንጥላ ዘርግታ በጥቁር ብርጭቆ አይኖቿን አግታ ፊቷ ተደብቆ ከፊል ተሸሽጋ ከፊል ተከስታ ያቻት አያታለሁ። ጥጌለሽ ጥግዤ እየበሰበስኩኝ ሰማይ የሸመነው ውሃ እንደለበስኩኝ ያቻት አያታለሁ። ያ ስመ ጥርጡቷ ከፊት እየመራት ያ ስማይ ጠሬዋ እየገፈተራት ያቻት አያታለሁ።
በብልጭታው ሰበብ ምስሏ ደምቆላት በዝናብ ነጠብጣም ፍሬም ተሰርቶላት ያቻት አያታለሁ። ከምበሰብሰው ከኔ በላይ ሁና በጃንጥላዋ ልክ ከሰማዩ ዘግና ያቻት አያታለሁ። ጃንጥላ ሰባቂው ክንዷ ሲንጠራራ ካናቲራዋ አጥሮ አይኔ ማየት ትቶ መገመት ጀምሮ ከወገቧ ግድም ምስጢረኛ አገልግል ከወገቧ በታች ቤርሙዳ ትሪያንግል ይገኛል ስላለ በውሃ ልብሴ ላይ ግለት ተደረበ፣ ከሰውነቴ ላይ ትነት አሻቀበ።